ማለት ነው የሰራ ነው። የአሸባሪው የህወሓት ቡድን አሁንም በኢትዮጵያ ጥምር ጦር እየተመታም ነው። ያዛልቀኛል ብሎ የገነባቸው ምሽጎችም የመከላከያ ንብረቃዊ ጥቃት መቋቋም ተስኗቸው በዚሁ አካባቢ የመሸጉ ታጣቂዎችም እግር አውጭኝ እያሉም ይገኛሉ። በሰው ማዕበል ወደ ቆላ ተንቤን የገሰገሰው የህወሓት ታጣቂም ያልጠበቀውን መብረቃዊ ጥቃት አስተናግዷል። ከዚህም ግንባር የድል ዜና ተሰምቷል። ዝርዝሩን ታደምጡታላችሁ። ጀግኖቹ የአየር ኃይል ንስሮችም የጥቃት በትራቸውን በህወሓት ታጣቂ ላይ ሲያሳርፉ ውለዋል። የአሸባሪው የህወሓት ከፍተኛ አመራሮችም ከአየር ኃይል ኢላማ ለመደበቅ ህዝባዊ አገልግሎት በሚሰጥባቸው ቦታዎች እየተደበቁም እንደሚገኝ ተረጋግጧል። አድማጭ ተመልካቾቻችን፣ እነዚህንና ሌሎች የጦር ግንባር ሰበር መረጃዎችን ይዘን ተገኝተናል። እነዚህም መረጃዎች ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን ላይክ እና ሼር እያደረጋችሁ እንድትጀምሩ እንዲሁም እንደተለመደው ድል ለኢትዮጵያ ብላችሁ በኮመንት ላይ በመጻፍ እስከ ፍጻሜው አብራችሁን እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። ጀግናው የኤፍድሪ አየር ኃይል የጁንታውን ወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃ አሁንም ቀጥሏል። ዛሬም በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ላይ ጉዳት እንዳይደርስ በማድረግ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃ ወስዷል። የሽብር ቡድኑ በጦር ሜዳ እያጋጠመው ያለውን ከፍተኛ ሽንፈት ተከትሎ የሲቪል ተቋማትንና ሰዎችን በብዛት የሚገኙባቸውን አካባቢዎች መደበቂያው ለማድረግ እየሞከረም ይገኛል። ይህም የሽብር ቡድኑ ተግባር አዲስ አይደለም። ጁንታው ከትግራይም አልፎ በወረራ ይዟቸው በነበሩ የአማራና አፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሆስፒታሎችን፣ የከባድ መሳሪያዎች ማከማቻና ወታደራዊ ማዕከላቱ መገኛ አድርጎ እንደነበረም ይታወቃል። አሁንም የትግራይን ሕዝብ የፕሮፓጋንዳው ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦርነት መጠቀሚያ ግብዓቶችን ሲቪሉ ሕዝብ በሚገኝበት አካባቢ ለመደበቅ እየሞከረም በመሆኑ ሕዝቡ ከነዚሁ አካባቢዎች ራሱን ሊያርቅ ይገባል። መንግስትም ከዚህ ቀደም በይፋ ለትግራይ ህዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታው ወታደራዊ አቅሞች ራሱን እንዲያርቅም ማሳወቁም የሚታወስ ጉዳይም ነው። ይህም በእንዲህ እንዳለ በማይጠብሪ ግንባር በወያኔ የተገነቡ ጠንካራ የኮንክሪት ምሽጎች መሰበራቸው ታውቋል። በዚህም ግንባር የተበታተነው ቡድን በላሳይት ተራራ ላይ ተበታትኖ ቢወጣም የወገን ጦር እየተከታተለ በጥሩ ሁኔታ እርምጃ እየወሰደ እንደሚገኝ ለማወቅ ተችሏል። በቀኝ በኩል በጀርባ ጻህዳ አንባ ለ13 ወራት የገነባው ምሽጉ እንደተሰበረም ለማረጋገጥ ተችሏል። ጥምር ጦሩ ከአዲያረቃይና ማይጠብሬ በተጨማሪ በየስፍራው የሚገኘውን የተበታተነ ኃይል እያጸዳም ይገኛል። ግልባ፣ ተልቆ ሙሊ፣ አባ ማረ ስላሴ፣ ኩባ ቀጭን አምባ፣ አዲባራይ፣ ጃማ ማህልማ፣ ዳግሮ፣ ወሌና ሌሎችን ምሽጎችም እንደሰባበረም ነው ለማረጋገጥ የተቻለው። እንዲሁም በሰው ማዕበል ወደ ቆላ ተንቤን የመጣው ጁንታ ከፍተኛ ምት አስተናግዶ ቁስለኛ ሳያነሳ አምልጦ ዛሬ ከቀኑ 5:30 ላይ እንደተበተነ የወታደራዊ ምንጮች ገልጸዋል። የአሸባሪው የህወሓት ቡድን አብዛኛውን አመራሩን በመስጊድና ቤተ ክርስቲያን ውስጥ እንደደበቀም ለማረጋገጥ ተችሏል። እንዲሁም በመተማ በኩል ውጊያ አልፎ አልፎ ያለ ቢሆንም ብዙም እንቅስቃሴ እንደማይታይም ነው ከአካባቢው የደረሰን መረጃ የሚጠቁመው። ይህም በእንዲህ እንዳለ በተጨማሪም መረጃይም ደግሞ የትግራይ ኃይሎች ዋና አዛዥ ጀኔራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን
መያዛቸውን ገለጹ። ዋና አዛዡ ማክሰኞ መስከረም 3 ቀን 2015 ዓ.ም ለክልሉ ቴሌቪዥን ጣቢያ እየተካሄደ ነው ስላሉት ጦርነት በሰጡት መግለጫ ከኤርትራ አቅጣጫ የመጣው የሁለቱ ሀገራት ሰራዊት ሽራሮን ተቆጣጥሯል ሲሉም ገልጸዋል። ከኤርትራ ድንበር 50 ኪሎ ሜትሮች በላይ የማትርቀው ሽራሮ ከተማ ወደ ሽሬ እንደ ስላሴ ባድመና ሁመራ አቅጣጫ ለመጓዝ አዋሳኝ ከተማም ነች። የኢትዮጵያም ሆነ የኤርትራ መንግስታት ጥምር ጦሩ ሽራሮን ጨምሮ አንዳንድ የትግራይ አካባቢዎችን ይዘዋል ስለመባላቸው ያሉት ነገር የለም። አደመይቲ፣ ሀልነበሪና አዲያረቃየነ ተቆጣጥረዋል ያሉት ታደሰ ወረደ ማይጸብሪን ለመያዝ ማጥቃት ቀጥሏል። ነገር ግን በአሁን ሰዓት ማይጸብሪ ላይ ቆመዋል ሲሉ እየተካሄደ ስላለው ውጊያ ተናግረዋል። ታደሰ ወረደ የሰጠው መግለጫ የትግራይ አመራሮች የሰሜን ኢትዮጵያ የእርስ በርስ ጦርነት በንግግር ለመፍታት በአፍሪካ ህብረት ጥላ ስር ለመነጋገር ዝግጁ መሆናቸውን ከገለጹ በኋላ ጦርነቱ ተጠናክሮ እንደቀጠለም እያመላከተም ይሆናል። የትግራይ አመራሮች በኢትዮጵያ የዘመን መለወጫ መስከረም 1 2015 ዓ.ም ባወጡት መግለጫ አዲሱ ዓመት የተኩስ ድምፅ የማይሰማበት እንዲሆን ግጭቱም በአስቸኳይ ቆሞ ንግግር ለማድረግ ዝግጁ መሆናቸውን ገልጸው እንደነበረም ይታወቃል። ይህንን የህወሓት የተኩስ አቁምና የንግግር ጥሪን የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ፣ የአፍሪካና የአውሮፓ ህብረት፣ የተባበሩት መንግስታት፣ አሜሪካና ጀርመን እንደሚደግፉት በመግለጽ የሰላም ንግግሩ በአፋጣኝ እንዲጀመር ጥሪ አቅርቦ ነበር። ጦርነቱን በየትኛውም ጊዜና ቦታ በንግግር ለመፍታት ዝግጁ ነኝ ሲል የነበረው የፌዴራሉ መንግስት የአሸባሪው የህወሓት አስተዳዳሪዎች የድርድሩን ጥሪ ተከትሎ እስካሁን ያለው ነገር የለም። የትግራይ ኃይሎች መሪ ጀኔራል ታደሰ የኢትዮጵያ መከላከያ ሰራዊት ምስራቅ እዝ ወደ ኤርትራ ተሻግሮ ከኤርትራ ሰራዊት ጋር በመሆን በሁለት አቅጣጫ ትልቅ ኃይል አሰልፏል ያሉም ሲሆኑ አንዱ በሽራሮ አቅጣጫ የሚያጠቃም ነው፣ ሌላኛው ደግሞ ባድሜን መነሻ አድርጎ ጥቃት ከፍቷል ሲልም ለዓለም እያሰራጩም ነው። ጀኔራሉ በትላንትናው መግለጫቸው ላይ የተፋለሟቸው ያሉት ኃይሎች የጦርነቱን አካሄድ በተመለከተ በተለያዩ ምዕራፎች የተከፋፈሉ እቅዶች አሏቸው ብለዋል። አክሱም፣ አዲግራትን፣ ሽሬን የመቆጣጠርና መቀሌ መግባት እቅድ አለ፣ ወደ ተንቤን የሚሄድ መንገድን የመዝጋት እቅድ አላቸው ያሉም ሲሆኑ በእቅዳቸው መሰረትም የመጨረሻው ምዕራፍ የትግራይ ኃይሎችን ትጥቅ ማስፈታት ነው ሲሉም ገልጸዋል። ታደሰ ወረደ በመግለጫቸው ላይ ባለፉት 5 ቀናት ያልተቋረጠ ከባድ የሚባል ጦርነት በተለያዩ ግንባሮች እየተካሄዱም እንደሚገኝ የገለጹም ሲሆኑ የኢትዮጵያ ሰራዊት ተከዜ ድልድይ ተሻግሮ ጸሊምን አልፎ ደደቢት እንደቀረበም ነው የገለጹት። ጨምረው ከኤርትራ በኩል የመጣው ኃይልና ከደደቢት አቅጣጫ ከመጣው ጋር ለመገናኘት ብዙ ጥረት እየተደረገም ነው ብለዋል። እኛ በአሁን ሰዓት ተከበናል። ስለዚህም ዓላማችን መከላከል ነው፣ እጅ እንድንሰጥ ነው የሚፈልጉት ያሉት የጦር አዛዡ የትግራይ ሕዝብ እስካሁን ከገጠመው ትልቁ ሊባል የሚችለው የተቀናጀ ማጥቃት ነው እየተካሄደ ያለው በማለትም እየተካሄደ ያለውን ጦርነት ገልጸዋል። ታደሰ ወረደ ጨምረውም የሰሜን ኢትዮጵያው የእርስ በርስ ጦርነቱ በሰላም ነው መጠናቀቅ ያለበት ሲሉ መደመጣቸውንም ነው ቢቢሲ በዘገባው የገለጸው። የኢትዮጵያን ሰንደቅ ከፍ አድርጎ ለሀገር ህልውና የሚዋደቀው ወታደር ከራስ በፊት የህዝብንና ሀገርን ደህንነት የማስቀደም መርሁን ከፊት አድርጎ ነው። ሀገርን ለመበተን ህዝቦች የማጎሳቆል የተነሳን የሽብር ቡድን በሚገባው ቋንቋ የሚያናግረው የመከላከያ ሰራዊት ህዝቡ ለመዋደቃቸው የሰጠውን ክብርና ለኢትዮጵያዊነት የሚያደርገውን ድጋፍ በመገረም ይገልጹታል። የሚገርመኝ ወጣቶች ዝም ብሎ ማለት የእንትን አንጻር ነው፣ ከፍላጎታቸው አንጻር ሬንጀር ስጡንና ወደዛ ዝም ብለን እንግባ ያሉበት ሁኔታዎች አሉ። አብረው ከማገዝ አንጻር እንደገና ተሸክመው ከመሄድ አንጻር ብቻም ሳይሆን እኛ የምንለብሰው ሚሊተሪ ለብሰን አብረን ለምን አንሰልፍም ያሉበት ሁኔታዎች አሉ። እሱ በጣም የገረመን ነገር ነው። የሚገርም ሁኔታ ነው ማለት የህዝቡ ሁኔታ እኔ እንጃ ብቻ ውስጥን የሚነካ ነው ማለት